የህብረት ሰባዊነት አባት የመጨረሻው ስርዓተ ማህበር የሰው ልጅ በእኩልነት የሚኖርበት ጨቋኝና ተጨቋኝ የሌለበት ከችግር የራቀ ይሆናል ብሎ ትንታኔ ያቀረበ ነው። የስርዓት አሁን ዓለም እየተዳደረች ያለችበት ካፒታሊዝም ኢምፔሪያሊዝም መቃብር ላይ የሚመሰረት ነው ይላል። ይህን አስተምሮን በ19ኛው መቶ ክፍለ ዘመን ቀምሮም እውኒዮን ዘንድ ለፍቷል። በዚህም እስከ ዶክተርነት ያጠናው ፍልስፍና እንዳያስተምር ተገፍቷል። ጀራውን ጋዜጠኝነት አድርጎ አስተምሮን ለማሰራጨት ብዙ ለፍቷል። የተረፈው ግን ከሀገር ሀገር መሰደድ ነበረም። በግልዮቱ ባይደላውም የሰው ልጅ ያለ ችግር በፍጹም ድሎት ይኖርበታል የሚለውን አስተምሮ ለዓለም አበርክቷል። በእነ ሌኒን መሪነት ታላቋ ሶቪየት ህብረት በሚል የህብረተሰባዊነት ስርዓተ ማህበር በእርግጥ ታውጆ ነበረም። ብዙ አገሮች በእስያም በአውሮፓም በላቲን አሜሪካና በአፍሪካም እንዲሁ ግና የእሱን አስተምሮ ያልተከተሉ በመሆናቸው ጨንግፈዋል ይባላል። በካፒታሊስቱ ዓለምም የምጣኔ ሀብት ቀውስ በተከሰተ ቁጥር ትንቢቱ ሊደርስ ነው እያሉ የሚያስታውሱት ይበዛሉ። ካርል ማርክስ። ካርል ሄንሪ ማርክስ በቀድሞዋ ፕሩሺያ ስርወ መንግሥት ትሪየር ከተማ ነው የተወለደው። በአሁኗ ጀርመን እንደማለት ነው። ከአይሁድ ዘር ይመዘዛል የቤተሰቡ ዝርያም። አያቱ ሃሊቫ ማርክስ በደች የአይሁዶች እምነት መሪና መምህር ራቢ ነበሩ። በዚህ የአይሁድ ሃይማኖት መሪ ቤተሰብ ውስጥ ከእምነቱ አስተምሮ ውጪ ዓለማዊ ትምህርት ይከታተሉ ዘንድ ለመጀመሪያ ጊዜ የተፈቀደው ለማርክስ አባት ነው። የሕግ ትምህርት የተከታተሉት አባቱ ሄንሪክ ጠበቃና እንደ ካንትና ቮልቴር ያሉ የአውሮፓ ፈላስፎችን በጥልቀት የቀሰሙ ናቸው። ሀብታቸውም የናጠጡ ባይባልም ግና ያጡም የማይባሉ መካከለኛ ገቢ ያላቸው ናቸው። ሄንሪክ ታዲያ በወጣትነት ዘመናቸው የአይሁድ እምነት መቀየራቸው አልቀረም። ለዚህም አንዱ ምክንያት በዘመኑ በአይሁዳውያን ላይ የነበረው ጥላቻ ነው። ሌላው ደግሞ ሥራቸው በችሎት መቆም ነውና የአይሁድ እምነት ተከታይ ሆነው አልተቻላቸውም ነበር። ይሁንና በልብ አይሁድ ሆኖ ዘመኑ የግድ ያለውን ክርስትና ሄንሪክ ሲቀበሉ የመረጡት የሉትራን ቤተ ክርስቲያን ፕሮቴስታንትን እምነት መሆኑም የሰውየውን ፍላጎት ያንጸባርቃል ይባልላቸዋል። ከካቶሊክ የዘመኑ ወግ አጥባቂነት ይልቅ የፕሮቴስታንት እምነት ፍልስፍና ለሚያጣጥሙት ሄንሪክ ነፃነቱ የበዛ በመሆኑ ነው የዚህ ምክንያቱም። እናም በአይሁድ እምነት ተከታይነታቸውም ይድሽ ሄርስቼል ይባሉ የነበሩት ሄንሪክ ወደሚል የክርስትና ስም ተቀየረላቸው። እናት ሄንሬታ ግን የአይሁድ እምነታቸውን ለመቀየር የማይሹ ነበሩም። ካርል ማርክስ ከእነዚህ ጥንዶች ከተወለዱም 9 ልጆች አንዱ ነው። አባቱ ሄንሪክ ራሳቸው ናቸው የመጀመሪያ ደረጃ ትምህርቱን በቤታቸው ያስተማሩት። እናቱ ሄንሬታ ደግሞ የበዛ ፍቅር ለልጆቻቸው የሚሰጡ የቤት እመቤት መሆናቸው ተጽፎ ይገኛል። ካርል ማርክስ የልጅነት ሕይወት በታሪክ አጥኚዎቹ እምብዛም አይታወቅም። ከቤተሰቡ የአይሁድ ዝርያ ጋር በተያያዘም በመላው ዓለም በኤሌክትሮኒክስ ገበያ የሚታወቀው የፊሊፕስ ኩባንያ ባለቤት ቤንጃሚን ፊሊፕስ ያጎቱ ልጅና አብሮ አደጉ መሆኑ ይጠቀሳል። የመጀመሪያ ደረጃ ትምህርቱን በአባቱ ከተማረ በኋላ ነው ካርል ማርክስ የሁለተኛ ደረጃ ትምህርቱን ለመከታተል ከቤት ወጥቶ ወደ መደበኛ ትምህርት ቤት ለመጀመሪያ ጊዜ ያቀናው። ለሁለተኛ ደረጃ ትምህርትም አባቱ የመረጡት በወዳጃቸው ርዕሰ መምህርነት የሚተዳደርን ትምህርት ቤት ሆነ። ርዕሰ መምህሩ ሁጎ ዊተንባች የዘመኑን ወግ አጥባቂ የትምህርት ሥርዓት ከመከተል ይልቅ የዘመኑን የመሳፍንት አገዛዝ የሚጠይቅ የአስተምሮ ዘዴ የሚከተሉ ነበሩም። ይህም በመንግሥት አይወደድም ነበርና ካርል ማርክስ በሚማርበት ዘመን ትምህርት ቤቱ በፖሊስ ተወሮ ርዕሰ መምህሩም ከሥልጣናቸው ተባረሩ። ይህም ማርክስ ገና በጎረምሳነቱም የመሳፍንታዊን ሥርዓት አምባገነንነት ይጠላ ዘንድ አንዱ ምክንያት ሳይሆን እንዳልቀረ ይነገራል። ለዚህም በ17 ዓመቱም የቦነን ዩኒቨርሲቲ ሲቀላቀል የፈጸመው ሁነት ነው የሚጠቀሰው። ዩኒቨርሲቲው ነውጠኛ ተማሪዎች የሚያዘወትሩት በመሆኑ ይታወቃል። አባቱ ሕግን እንዲያጠና የሚፈልጉ ቢሆንም ካርል ማርክስ የመረጠው ግን ፍልስፍናንና ሥነ ጽሑፍን ሆነም። በዘመኑ ወጣቶች በውትድርና ማገልገል ግዴታ የነበረባቸው ቢሆንም እሱ ግን የልብ ድካም አለበት በሚል በመታለፉም ከቦን ዩኒቨርሲቲ ነውጠኛ ወጣቶች ጋር ለማሳለፍ ዕድል አገኘም። አፈንጋጭ ወጣቶች እየተሰባሰቡም የሚዶልቱበትን የሥነ ጽሑፍ ክለብ የሚባልን ይጎበኝ ነበረም።
ትሬር ታፈርን የሚባልም የጠጮች ማህበር አባል ከመሆንም አልፎም ማህበሩን በሁለተኛ ሰውነት እስከ መምራትም ደርሷል። እነዚህ ቡድኖች ደግሞ በጸጥታ ኃይሉ የሚሰለሉ ናቸው። በአንድ ዓመት የሁለት የትምህርት ዘመኑም ካርል ማርክስ በትምህርቱ ጎበዝም ደደብም የማይባል መካከለኛ ተማሪ ነበረም። ከትምህርቱ ይልቅ ግን በአመፀኛነቱ ነበር የሚታወቀው። ከነውጠኛ ተማሪዎች ጋር ጠጥቶ መንግሥትን በየጎዳናው በመተቸት መንግሥት ይወድቅ ዘንድ በመዶለት ከመታወቁም በላይም ለእስር በተደጋጋሚ በቅቷል። በዓመቱ መጨረሻ ይህ ሪፖርት የደረሳቸው አባቱም የቦን ዩኒቨርሲቲን ይቀይር ዘንድ ግፊት ማድረጋቸው አልቀረም። እናም ወደ በርሊን ዩኒቨርሲቲ ተዛወረም። ካርል ማርክስ ወደ በርሊን ዩኒቨርሲቲ ሲዛወር አባቱ ይፈልጉት የነበረውን የሕግ ትምህርት በግፊትም ቢሆን መምረጡ አልቀረም። ይሁንና የልቡን መሻት የሆነውን ፍልስፍናን ደግሞ ሊተው አልተቻለውም። ያለ ፍልስፍና ምንም ማሳካት አይቻልም የሚል እምነት ያለው ካርል ማርክስ በትግል ፍልስፍናን ከሕግ ጋር አጣምሮም የነፍሱን መሻት አሟላ። በዚሁ የበርሊን ዩኒቨርሲቲ ቆይታው ግን እንዲሁ ቤተሰቡን ለሰጣ ገባ የዳረገ ሁነት መፈጠሩ አልቀረም። ከጄኒ ቮን ዌስት ቫለን ጋር በፍቅር መውደቁ ነበር የዚህ ምክንያቱም። ጄኒ ከፕሮሺያ ገዢዎች የመሳፍንት ዘርናትና ነው። የቤተሰቡ የዘርም የኑሮ ደረጃን በመለያየቱም እንካ ሰላንቲያውን ያተረፈው። የካርል ማርክስና የጄኒን መጣመር በሁለቱም ቤተሰቦች ዘንድ አልተወደደም። አባት ሄንሪክ በተደጋጋሚም ካርል ማርክስ ግንኙነቱን እንዲያቋርጥ ቢመክሩትም እሱ ግን በእንቢተኛነቱ ጸና። በዚህ የተነሳ በመጨረሻው ደብዳቤያቸው እንዲያውም እንደ ሰይጣን እንደሚመለከቱት መጻፋቸው ይነገራል። የጓደኛው አባት መሳፍንቱም ሉድዊግ ቮን ዌስትፋለንም የወጣቶቹን መጣመር የማይቀበሉ ነበሩም። እንዴት ከደሃ የአይሁድ ዘር ካለው ጋር ደማችን ይቀላቀላል ባይ ነበሩም። አባቱን ማሳመን ያቃተው ካርል ማርክስ የእሷን አባት በእጅ በግር ብሎም ወዳጅ ማድረጉ በግርምት ተጽፏል። እሳቸው የሚወዷቸውን የሥነ ጽሑፍ ሥራዎች በማንበብ ልባቸውን መግዛቱም ይነገራል። እንዲያውም ወዳጅነታቸው በርትቶም የሦስተኛ ዲግሪውን የዶክትሬቱን መመረቂያ መታሰቢያ ያደረገው ላማቹ ሆነ። ካርል ማርክስ በቦን ዩኒቨርሲቲ ቆይታውም ነውጠኛ በመሆኑ ያስቀየማቸው አባቱን ለመካስ ሕግን ከፍልስፍና ጋር አጣምሮ በማጥናት ብቻ አይደለም ሊክሳቸው የሞከረው። እንዲያውም በመጀመሪያ አካባቢ ከትምህርቱ ውጪ በሌላ ባለመትጋትም እንጂ። ይሁንና የፕሩሺያ መሳፍንት ልጅ ከሆነችውም ጄኒ ጋር በፍቅር መውደቁ ይበልጣል ያያቸው እንጂ። ከዚህ በኋላ ካርል ማርክስ የእውቀት ጥማቱን ለማርካት ባልደረባ ያደረጋቸውም ተራማጅ የሄግል አስተምሮ ተከታዮች ሆኑ። በእርግጥ ሄግል በበርሊን ዩኒቨርሲቲም በልሂቅነቱም የገነነበት ግቢው ነው። ካርል ማርክስ የበርሊን ዩኒቨርሲቲን ከመርገጡም ከአራት ዓመት በፊት ቢሞትም የፍልስፍናው አስተምሮ ግን የግቢው መንፈስ ነበረም። የዶክተሮች ክለብ የሚል በማቋቋም አክራሪ የሄግል አስተምሮ በማጥናትና በማስፋፋት መሪዎቹ ደግሞ ሉድዊግ ፌርባችና ብሩኖ ባወር ነበሩም። ካርል ማርክስ ክለቡን ከተቀላቀለ በኋላ ግን የሄግል የዘፍጥረት አስተምሮን ከሚተቸውም አዶልፍ ሩተንበርግ ጋር ሆነ የእውቀት ወዳጅነቱን ያጣበቀው። በዚህ መሃል አባቱ ሞቱም። ይህ ደግሞ እጅግ ይወዳቸው ለነበረው ካርል ማርክስ ላይ ሐዘን ብቻ ሳይሆን ያመጣው ከአባቱ ይላክለት የነበረው ገንዘብ በመቅረቱ የኪስ ድህነትም አስከተለም። እናም ገቢ ያስገኛል በሚል ልብ ወለድም ኢልብ ወለድም መጻፉ አልቀረም። ታትሞ ገቢ አላስገኘለትም እንጂ ከተራማጅ ወጣት የግል ተከታዮች መሪ ብሩኖ ባወር ጋርም በመሆን የሃይማኖት ፍልስፍና የተባለውን የሄግል መጽሐፍ አርታይነት ሰርቷል። ለፍቅረኛው ጄኒ መታሰቢያ የሆኑ ያላቸውን የፍቅር ቅኔዎችንም የደረሰው በዚህ ዘመን ነበረም። ጎን ለጎን ይጽፎ የነበረውንም የዶክትሬት መመረቂያ ጽሑፉንም ጨረሰም። በበርሊን ዩኒቨርሲቲ ወግ አጥባቂ መምህራን ተቀባይነት አይኖረውም በሚል ይበልጥ የሐሳብ ልዩነትን በሚያስተናግደውም ጄና ዩኒቨርሲቲ አቅርቦም ዶክተርነቱን አገኘ። ግና ይህን ዶክተርነቱን ማግኘቱም በዩኒቨርሲቲ የአስተማሪ እንጀራ ሊያስገኝለት አላበቃውም። ለዚህ ምክንያቱ ደግሞ ብቁ ባለመሆኑ ሳይሆን ዩኒቨርሲቲዎቹ አክራሪ ነው በማለት ሊቀበሉት ፈቃደኛ ባለመሆናቸው ነው። ካርል ማርክስ የዶክትሬት ዲግሪውን ካገኘ በኋላም በከፍተኛ ትምህርት ተቋማት አስተማሪ መሆን ቢሻም አልተሳካለትም። ለዚህ ምክንያቱ ደግሞ በዩኒቨርሲቲ ቆይታው
የመሳፍንታዊውን የዘመኑን አገዛዝ ያከተመ ዘንድ የሚያቀነቀኑ ተራማጅ ተማሪዎች አንዱና ግንባር ቀደም ከመባሉት የሚመደብ በመሆኑ ነው። ይህም ካርል ማርክስ በመንግስታት ጥቁር መዝገብ እንዲከተብና በየትኛውም ዩኒቨርሲቲ ስራ እንዳያገኝ ማገዱ ነው የሚሻውን የከፍተኛ ትምህርት ተቋማት መምህርነቱን ያሳጣው። እንዲህ የዩኒቨርሲቲ መምህርነቱ በር በመዘጋቱ ይበልጥ ወደ ተቃዋሚነትና ነውጠኛነት እንደገፋው የታሪክ አጥኚዎች ይስማማሉ። በበርሊን ዩኒቨርሲቲ የሄግል ክለብ ከመመሩት አንዱ ከነበረው ከባወር ጋር ሊጀምሩት ያሰቡት መጽሔት ለዚህ ምስክርነት ነው። ሁለቱም ካርል ማርክስም ሆነ ባወር በፈጣሪ መኖር የማያምኑ ናቸው። እናም ሊጀምሩት ያሰቡትን መጽሔት ስምም አቴስት አርካይቭ የኢያማኞች ሸልፍ እንደማለት ራስ ያለው ነበር። ይሁንና ለህትመት ሳይበቃ ቀረ። በዚህ ተበሳጩት ጓደኛሞቹ ከበርሊን ወደ ቦን አመሩ። በቦን ያደረጉት ግን ይበልጥ ነውጠኛነታቸውን የሚያሳይ ነበር። ጥንብዝ ስኪሉ ሰክረው መንግስትን በየጎዳናው እየተሳደቡ ቤተክርስቲያን ደጃፍ ሲደርሱም የሚያላግጡ ነበሩና እንዲሁም በቦን ዋና ዋና ጎዳናዎች በሃያ ተፈናጠው እንዳሻቸው እየተሳደቡና የመሳፍንታዊን መንግስትና የሃይማኖት አላስፈላጊነትን እየደሰኮሩ ነበር ያሳለፉት። ይህ የጎዳና ነውጥ ብዙም የማያዛልቅ እንዲያውም ተቃውሞን ከመሳየት የማይዘል መሆኑን አላጣውምና ካርል ማርክስ የእምነቱን ማሰራጫም የእንጀራውን ማግኛ ወደ ሆነው ጋዜጠኝነት ሙያ ተቀላቀለ። በኮሎኝ ተራማጅ በሚባለው ሬላንድ ኒውስ ጋዜጣ ላይ ነው ስራውን የጀመረው። በዚህ ጋዜጣ ላይ ነው የመጀመሪያውን የሶሻሊዝም ህብረተሰባዊነት ጽንሰ ሐሳቡን ለህዝብ ይፋ ማድረግ የጀመረው። የምጣኔ ሀብት ትንታኔንም እንዲሁም ጋዜጣው ደግሞ በዘመኑ የፕሩሺያ መንግስት እንደ ጠላት አንደበት የሚታይ ነበርና የበዛ ቁጥጥር ይደረግበት ነበር። እያንዳንዱ እትም በፖሊስ ከስርጭት በፊት ይመረመር ነበር። መንግስትን ወይም ቤተክርስቲያንን ይነካል የሚባል ጽሑፍ ካለም እንዳይሰራጭ ይታገድ ነበር። የሩሲያውን የዘመኑ ገዥም ዛር ኒኮላስ አንደኛን የሚተች ጽሑፍ በጋዜጣው በመውጣቱም ንጉሡ ለፕሩሺያ አቻቸው የይታገድ ጥያቄያቸውን ላኩም። ይህም የጋዜጣዋ መጨረሻ ሆነም። በዚህ ሥራ በፈታበት ዘመን ነው ለሰባት ዓመታት በፍቅረኛነት ከቆየችው ጄኒ ጋር ጋብቻ የፈጸሙት። በፈጣሪ መኖር የማያምነውና በሃይማኖት የሚያላግጠው ካርል ማርክስ በቤተ ክርስቲያን ጋብቻ መፈጸሙ ነው ገራሚው ተረክ። እንደ ጎርጎሮሳውያኑ የጊዜ ቀመር በ1840ዎቹ መጀመሪያ ፈረንሳይ በተለይም ፓሪስ የአውሮፓ ፖለቲካ እምብርት ነበረች። ካርል ማርክስም ቀጣዩ ማረፊያ አድርጎ የመረጣት ፓሪስ ሆነች። በዚህም ኦርላንዶ ሩጌ ከሚባለው ወዳጁ ጋር አንድ ጋዜጣ በጋራ ጀመሩ። እንዲያውም የሩጌ ቤት ከሚስቱ ጄኒ ጋር የሚኖርበትም ለመሆን በቃ። ጋዜጣው እንደተለመደው የወቅቱን መሳፍንታዊ አገዛዝ ስርዓት የሚተች ተራማጅ የሚባል አይነት ነው። ጋዜጣው የጀርመንና የፈረንሳይ አንባቢያንን ለማግኘት የታሰበ ቢሆንም በአብዛኛው ወደ ጀርመን ያደላ ነበር። ካርል ማርክስ በፓሪሱ ጋዜጣ እንደተለመደው የህብረተሰባዊነት አስተምሮን ከመተንተንም በተጨማሪ የአይሁድ ጥያቄ አይነት ማህበረሰባዊ ጉዳዮችንም ሁሉም ሰው እኩል በሚሆንባት የወዛደሮች ዓለም ነው የሚፈታ የሚል ትንተናዎችን ጽፏል። ግን ያዳቆነ ሰይጣን አለቅም እንደሚባለው በፓሪሱ ጋዜጣም የባቫሪያን ንጉሥ እንዳይሆኑ አድርጎ ተቻቸው። የጋዜጣው ትልቁ ገበያ ጀርመን ገዢዎችም በምድራችን ጋዜጣዋ እንዳትሸጥ ሲሉ አገዱም። ካርል ማርክስ በፈተና ውስጥም ቢሆን ጋዜጣዋ እንድትቀጥል ቢፈልግም በባልደረባው ሩጌ እምቢታ የጋዜጣው መጨረሻ ሆነም። ወዳጅነታቸውም በዚያ በቃ። ይህ ደግሞ የጋዜጣ መዘጋት ብቻ ሳይሆን እንጀራ ማጣትና መጠለያ መቸገር ነው። መቼም ጥሎ አይጥልም ይባላልና በፓሪሱ የጋዜጣ ዝግጅት ፍሬድሪክ ኤንግልስ የሚባል ወዳጅ ማፍራቱም ለካርል ማርክስ በጀም። ኤንግልስ ከፓሪስ ጀምሮም ካርል ማርክስ ሲቸግረው የሚረዳው ብቻ ሳይሆን አስተምሮውን አብሮ እየቀመረ ዓለም እንዲያውቀው የተጋ የእድሜ ልኩ የልብ ጓደኛ ሆነ እንጂ። ካርል ማርክስ በፓሪስ ከፍሬድሪክ ኤንግልስ ጋር መገናኘቱ የሕይወቱ ጣፈንታ ቀያሪ ሁነት ነበር። ባለጠጋው ኤንግልስ ካርል ማርክስ በቸገረው ጊዜ ሁሉ የሚረዳው የልብ ጓደኛው ብቻ በመሆኑ አይደለም። ይልቁንም አንድ አይነት ወፎች አብረው ይበራሉ እንደሚባለው
የሚከተሉት የፍልስፍና አስተምሮም መገጣጣሙ ነው። ለዚህ ደግሞ ምክንያቱም በእንግሊዝ የሰራተኛው መደብ ይዞታ በሚል ኤንግልስ ያሳተመው መጽሐፍ ለካርል ማርክስ ማሳየቱ ነው። ኤንግልስ himself had come from a well-off background. In fact, his father ኤንግልስ ከባለጠጋ ቤተሰብ የመጣ ነው። አባቱ የጨርቃጨርቅ ፋብሪካ በማንቸስተር ያላቸው ነበሩ። በ1844 ከማርክስ ጋር ተገናኙ። ከዛ ጊዜ ጀምሮ አብረው የሚሰሩ አብረው መጻፍ የሚያሳተሙ ከመሆናቸው በተጨማሪ የህይወት ዘመን ሙሉ የልብ ወዳጆች ለመሆን በቁ። እንግሊዝ በዚህ መጽሐፉም የመጨረሻው አብዮት የለውጥ ኃይል የሰራተኛው መደብ ነው የሚል አዲስ አስተምሮ ነበርና ያመነጨው። ይህም የካርል ማርክስ ሐሳብን በመሆኑ ነው ያጣመራቸው። በመሆኑም ካርል ማርክስ ሲቀድማ ባለ የነበረበትን ርግፍ አድርጎ በመተው የህብረተሰባዊነትን ሶሻሊዝም መንገድ አጠናክሮ ገፋበት። እንዲያውም የሄግልን አስተምሮ ነቃፊ ሆነ። ከእንግሊዝ ጋር በጋራ ባሳተሙት ቅዱሱ ቤተሰብ በተባለው መጽሐፍ እንዲያውም ዋነኛ ትኩረት የሄግልን አስተምሮ ተከታዮች መተቸት መሆኑ ለዚህ ማሳያነት ይጠቀሳል። ለወደፊቱ አስተምሮ መሰረት የሆነውን ጥናትም በፓሪስ እንዳደረገ ይነገራል። በተለይ የነ አዳም ስሚዝን፣ ዴቪድ ሪካርዶን እና ጀምስ ሚልን መጽሐፎች ጠንቅቆ ያጠናው በዚህ ዘመን ነው ይባላል። ይህም የካፒታሊስት ስርዓትን ፖለቲካና ምጣኔ ሀብት ዝርዝርን አብጠርጥሮ ሊያውቅ አስችሎታል ይላሉ አጥኚዎቹም። በዚህ ዘመንም ካርል ማርክስ በጥናት ብቻ የሚወሰን አልነበረም። ይልቁንም የመሳፍንታዊ አገዛዝ እንዲያከትም እንደሚታተር ታጋይ ራሱን የሚቆጥር ነውና በጋዜጠኛነት ብሩም መታገሉ አልቀረም። ወደፊት ለሚባል ጋዜጣ እንዲሁ ተራማጅ የሚባል ሐሳቡን የተነተነበት ነበር። ጋዜጣው ደግሞ በስተኋላም ኮሙኒስት ሊግ በመባል የሚታወቀው የፍትህ ማህበር ከሚባል ቡድን ጋር ቀጥተኛ ግንኙነት ያለው ነበረም። ማህበሩ ደግሞ በህቡ ለህብረተሰባዊነት ሶሻሊዝም መስፈን የሚሰራ በመሆኑ ይታወቃል። ጋዜጣው የሚታተመው በፓሪስ ቢሆንም መዳረሻው ጀርመን ነበረም። እናም በፕሩሺያ ንጉሥ ጥያቄም ጋዜጣው ድጋሚ ተዘጋም። በዚህ ጊዜ ግን የፈረንሳይ መንግሥት ጋዜጣውን በመዝጋት ብቻ አልተወሰነም። ይልቁኑ ካርል ማርክስም ከሀገር እንዲወጣ አባረረው። ማረፊያውም ቤልጅየም ብራሰልስ ሆነች። ካርል ማርክስ የቤልጅየም ብራሰልስ ዘመኑም የበዙ ታላላቅ ሰዎችን የወጠነበትና የጨረሰበት እንደሆነ ይነገራል። ጀርመን አይዲዮሎጂ ዘ ቴሲስ ኦን ፊዮርባች የተሰኙ መጣጥፎች እዚህ ይጠቀሳሉ። ካርል ማርክስ በእነዚህ ሥራዎቹ ሲቀድም ይከተለው የነበረውን የሄግል አስተምሮ አጥብቆ የተቸበት ነው። ፍልስፍናን በተለያዩ መንገዶች ብቻ መተንተን በቂ አይደለም፣ ይልቁንም በቀጥታ የሰው ልጅ መሠረታዊ ችግር የሚፈታ ሊሆን ይገባል ባይ ነበረም። ፈላስፎች ዓለምን በተለያየ መልክ በመተርጎም ተጠምደዋል። ቁም ነገሩ ግን ዓለምን መቀየር ነው የሚለው የሱ መርህ ዛሬም ድረስ እውነት ሆኗል። የህብረተሰባዊነት ሰባኪዎች የሚባሉት ቁሳካላያንም ቢሆኑ በተጨባጭ የህዝብ ችግርን የሚፈቱ መፍትሄዎች ላይ ከማተኮር ይልቅ የበዙ ተስፈኛ ሐሳቦችን የሚሞግቱ መንፈሳውያን ሲልም ተችቷቸዋል። ሃይማኖትማ እጅግ የማህበረሰብ ጸር በማድረግ ነው የተነተነው። ከዚህ በላይ የታሪካዊ ቁሳካላዊነት የሚለውን አስተምሮም በዚህ ዘመን ነው ይፋ ያደረገው። ሥርዓተ ማህበሮች የሚቀያየሩት እውናዊ በሆኑ የአካልና የቁሳካላዊ ሁኔታ እንጂ በርዕዮተ ዓለም ብቻ አይደለም የሚል አመክንዮም አቅርቧል። ካርል ማርክስ ሥርዓተ ማህበሮች የሰው ልጅ የእጅ ሥራ ናቸውና ልክ እንደ ሰው ልጅ ይወለዳሉ፣ ያድጋሉ፣ ከከፍታ ላይም ይደርሳሉ፣ እድገታቸው ከዛ በኋላ ያሽቆለቁላል፣ እናም አርጅተው ይሞታሉ ባይ ነው። የሰው ልጅ የዛፍ ፍሬና የምድር እጽዋትን እየለቀመ እንስሳትንም እያደነ ይኖርበት የነበረው የጥንታዊ ጋርዮች ሥርዓት የማክተሙ ምክንያት የንብረት ማፍራት መጀመሩ ነው። አቅምና ጉልበታቸው የበዛም ንብረት እየጠቀለሉ ያሸነፏቸውንም ንብረት በማድረጋቸው የጥንታዊ ጋርዮች ሥርዓት ሞቶ የባሪያ አሳዳሪው የመፈጠሩ መንስኤ ነው ይላል ትንታኔው። ከዛ ከፍ ብሎ የሰው ልጅ በአንድ ቦታ ረክቶም እያረሰ ሰብል ማምረት መጀመሩም ከብትም ማርባቱ ከባሪያ አሳዳሪው ሥርዓት የተፈጥሮ ቁመና ጋር አብሮ የማይሄድ በመሆኑ የመሬት ከበርቴው ሥርዓት ፊውደሊዝም ለመወለዱም በምክንያትነት ይጠቅሳል። የሰው ልጅ ፍላጎቱ በስቶም ሸቀጦችን በፋብሪካ ማምረት ሲጀምር የመሬት ከበርቴው ሥርዓት ሞተም፣ በመቃብሩም ካፒታሊዝም ተመሠረተ ባይ ነው ካርል ማርክስ። በሂስቶሪካል ማቴሪያሊዝም ትንታኔው ካፒታሊዝም ወደ ከፍተኛው ደረጃም
imperialism darajah siders yibasab bisal. Bacakwanyo cu ya fabrika balabito cinnam, basarratin nyaw makakkel bimidder raktigil imperialism yimotal. Bizwanu sarratin nyuch bagara yenibrat balabito nawm, hullum yasawlij bakkulnat minorbet, ya komunis srati fattara lamsil, kasir jamrom, yisrata mabaro cintafatro tantuno, wadafit yimifattaronum tanbiwal. Yihim Karl Marx talla ginyit tablulet, batarik yasaffara nawm. በቤልጅየም ብራሰልስ ኑሮ ካርል ማርክስ ታላላቅ ስራዎቹን ከመጻፍን በተጨማሪም የመሳፍን ታገዛዚያ ከተምዘንድ የተጋበተም ነበር። እስከ እንግሊዝላንድ ድረስ እየተመላለሰ በዘመኑ የአውሮፓ መሳፍን ታገዛዚያ ከተምዘንድ የሚተጋው የኮሙኒስት ሊግ የሚባለው ቡድን ያግዝ ነበር። የቡድኑ የማዕከላዊ ኮሚቴም በለንደን በተሰበሰበበት ጊዜም ለካርል ማርክስና ለእንግሊዝ ትግሉ የሚገለጽበትን መመሪያ ይጽፉ ዘንድ አዘዛቸው። ዓለም እስከዛሬ ድረስ ኮሙኒስት ማኒፌስቶ በማለት የሚያውቀውንም ጻፉ። ማኒፌስቶ የእስከዛሬ የሥርዓተ ማህበረሰቦችን ታሪክ በሙሉ የመደብ ትግል መገለጫ ነው ሲል ይተነትናል። በካፒታሊዝም ሥርዓትም የፋብሪካ ባለቤቶች ቡርዣዎችና የሰራተኛው ክፍል ፕሮሌታሪያት ይታገላሉ። ቡርዣዎች የሰራተኛ መደቡን የሚበዘብዙት ሁነኛ ምክንያትም የግል ንብረት ባለቤትነት መፈቀዱ ነው ይላል። እናም የቡርዣዎች ጨቋኝነት ለመገርሰስ ወዛደሮች አብዮት ማካሄድ አለባቸው ወይም በሰራተኛ ማህበሮቻቸው ሥርዓቱን በማሸነፍ የካፒታሊዝምን ፍጻሜ ያውጃሉ። በዚህ ሥርዓቱም ሁሉም ሰው በእኩልነት ይኖራል ባይ ናቸው። ኢኮኖሚክ ኮረስፖንደንት ኦፍ ኒው ዮርክ ሁ ኢንተርቪውድ አን ኢንቨስትመንት ባንከር ፍሮም ለንደን ሁ ዋዝ ወርኪንግ ኢን ኒው ዮርክ የኒውዮርክ ጋዜጠኛ አንድ ኢንቨስትመንት ባንክ ባለሙያን ምን ትላለ ሲል ጠይቆት ነበር። በዎል ስትሪት ለብዙ አመታት በሰራው ቁጥር ይበልጥ ካርል ማርክስ ትክክል ነበር ወደሚል ድምዳሜ ላይ ደርሻለሁ። ሌላው ቀርቶ በ1999 ቢቢሲ የህዝብ ሐሳብ ሰብስቦ ነበር። በባለፈው ሚሊኒየም የበዛ ተጽዕኖ ያሳደረ ሰው ማን ነው የሚል ነበር ለአድማጮች ያቀረበው። ከድምጽ አሰጣጡ ቀዳሚ የሆነው ደግሞ ካርል ማርክስ ነው። The person who made such a big, the biggest impact in the last millennium and top of the poll was Karl Marx. የግል ንብረት ባለቤትነት መጥፋትም እንዳለበት ያውጃል። በውርስ ንብረት መገኘት እንደሌለበትም እንዲሁም የወዛደሩ መንግስት የሁሉም ንብረት ባለቤት መሆን እንዳለበትም ይደነግጋል። የመጓጓዣና የመገናኛ መሰረተ ልማቶችም እንዲቆጣጠርም እንዲሁም ምርቶችም በጋራ በህብረት የሚመረቱ መሆን አለባቸውም ይላል። ትምህርት ለህፃናት በነጻ እየተሰጠም ልዩ እንክብካቤ ሊደረግላቸውም እንደሚገባም እንዲሁም የሚመሰረተው ሥርዓተ ማህበርም ምንም አይነት የመደብ ልዩነት የሌለበት ሊሆን እንደሚገባም ጽፏል። መዝጊያውም ያለም ወዛደሮች አብሮ የሚል ነው። ካርል ማርክስ እና እንግሊዝ የኮሙኒስት ማኒፌስቶን ከጻፉ በኋላ በተለይ በህብረተሰባዊነት አቀንቃኞች ዘንድ የበዛ ተቀባይነት ቢያገኙም ተቃውሞም አላጣቸውም። ተቃዋሚዎቻቸው ደግሞ እነ ማርክስ ይመስረት የሚሉ ሥርዓት ልቅ ግብረ ሥጋ ግንኙነትን የሚፈቅድና ሰዎች ያለ ሥራ እንዲኖሩ ይፈቅዳል የሚል ትችት ነበር የሚያዘንቡባቸው። የሐሰት መሆኑን ለማሳመን ካርል ማርክስ በብርቱ መልፋቱን የታሪኩ ጸሐፊዎች ይናገራሉ። የኮሙኒስት ማኒፌስቶም ታትሞ እንደወጣ መሰደድ ዕጣ ፈንታው የሆነ ይመስል ቤልጅየምም ከብራሰልስ አባረረችው። የቀረበበትም ክስ የቤልጅየም ወዛደሮች በመንግስት ላይ እንዲያመጹ ረድቷል የሚል ነው። ካርል ማርክስ እስከ 6000 ፍራንክ የሚደርስ ውርስ ከአባቱ ያገኘበት ነበር ዘመኑ። ከዚህ ሶስት እጁን ለቤልጅየም ወዛደሮች አመጽ ረድቷል የሚል ነው የመንግስት ክስ። የቤልጅየም የፍትህ መስሪያ ቤት በዚህ ክስ መሰረት ካሰረው በኋላ በፍርድ ቤት ጥፋተኛ ለተባለበት ከማስወሰን ይልቅ ከሀገር ነበር ያባረረው። የሞትሮም ክሱ በተጨባጭ ማስረጃ ላይ የተመሰረተ ሳይሆን እንዲያው ካርል ማርክስን ለመወንጀል የተፈበረከ ነው ለሚለው ትንታኔም የታሪኩ አጥኚዎች እንደማሳያ ይጠቅሳሉ። ከብራሰልስ የተባረረው ካርል ማርክስ ያመራው ወደ ፈረንሳይ ነበር።
ዘመኑ ደግሞ የፈረንሳይ መሳፍንታዊ አገዛዝን ለመጣል አብዮት የሚካሄድበት ነበር። የሁለተኛው የፈረንሳይ ሪፐብሊክም ተብሎ ይታወቃል። The nearest he came to this in his own lifetime was with the uprising of the French. በርግጥ እሱ በህይወት ያለ እውን ሆኗል ብሎ አስቧል። ይህም የፈረንሳይ ሰራተኞች በመንግስት ላይ በ1871 ማመጻቸው ነው። እንዲሁም የፓሪስ ኮሚዩን እየተባለ የሚታወቀው መመስረቱ ነው። And the formation of what has come to be known as the Paris Commune. ካርል ማርክስን ተመሳሳይ አብዮቶችን ይደግፍ ነበር። በአመክኖ የተነተነው የወዛደሮች መንግስት እውን ይሆናል የሚልም እምነት ነበረው። የፈረንሳይ አብዮት ግን የበዛ ደም ከማፍሰስ በስተቀር የማርክስን ራይ እውን ሊያደርግ አልተቻለውም። እናም እንደተለመደው ትግሉ ለመቀጠል ወደ ሀገሩ ጀርመን ኮሎኒ ተመለሰ። በጀርመን ኮሎኒ መሳፍንቱን አገዛዝ ይጥላል ያለውን ትግል መቀጠሉ አልቀረም። እንዲያውም ባስተምሮ ብቻ ያለውን ሁሉም ሰው በእኩልነት የሚኖርበትን የወዛደሮች ስርዓት ለመመስረት ጀርመን ምቹ ሀገር ናት ብሎ ያስብ ነበር። ከኮሚኒስት ማኒፌስቶ የተቀዳም የኮሚኒስት ፓርቲ በጀርመን አስፈላጊነት የሚል ጽሑፍ አዘጋጅቶም ያሰራጭም ጀመር። ጋዜጣም እያሳተመም የህብረተሰባዊ ስርዓት በመስበክ በመላው አውሮፓ አብዮት ይነሳ ዘንድ መጣሩም አልቀረም። በጋዜጣው ህትመት የተነሳም የተለያዩ ክሶች እየተመሰረቱበትም ለእስር እየተዳረገ ይፈታም ነበር። ዘመኑ ግን ለማርክስ ይበልጥ ከፋም። በዲሞክራሲያዊ መንገድ የተመረጠው የጀርመን ፓርላማ ፈርሶም ንጉሥ ፍሬድሪክ ዊልያም አራተኛ የመሳፍንታዊ አገዛዝን የሚደግፍ ካቢኔ አቋቋመም። ተራማጅ የተባሉ በሙሉ ከሀገር ተጠራርገው ወጡ። በአብዮት ነውጥ ውስጥ ወደ ነበረችው ፓሪስ ቢመለስም እዛም አልቀናውም። በኮሌራ ህመም በጽኑ ታሙም። ሚስቱ ጄኒም አራተኛ ልጇን አርግዛ ሌላ ስደት ሆነም። ወደ መጨረሻ ቤቱ እንግሊዝ ለንደን። በእንግሊዝ ለንደን የኮሚኒስት ሊግን እንደ አዲስ እንዲመሰረት አድርጓል። እንዲሁም የጀርመን ሰራተኞች የትምህርት ማህበር በሚልም አቋቁሞ አብዮቱ ይቀጥል ዘንድም መትጋቱ አልቀረም። በእነዚህ ሁለት ቡድኖች ውስጥም መከፋፈል ተፈጠረ። በአስቸኳይ በመላው አውሮፓ ነውጥ አስነስቶ ቀጣዩን ስርዓተ ማህበር ህብረተሰባዊነትን እንመስረት የሚሉ ቡድኖች በመፈጠራቸው ነው የመከፋፈሉ መንስኤ። ካርል ማርክስ ደግሞ ስርዓተ ማህበር ለመቀየር የራሱ የሆነ ተፈጥሯዊ ሂደት አለውና ነባራዊ ሁኔታዎች እስካልተሟሉ ድረስ ለውጥ አይመጣም ብሎ ሞገተ። በነውጥ ለውጥ እናምጣ ያሉትንም ጀብደኞች አላቸው። በልዩነት ተከፋፍለው የወጡት በነውጥ ህብረተሰባዊነትን የወዛደር ስርዓትን በአውሮፓ ለማምጣት ሞክረው ሳይሳካላቸው ሲቀር የማርክስ ሐሳብ ትክክል መሆኑ ተረጋገጠ። ማርክስ በለንደን ቆይታውም እንጀራው ወደ ሆነው ጋዜጠኝነት ተመልሶም በአሜሪካ ለሚታተመው ኒውዮርክ ዴይሊ ትሪቢዩን ይጽፍም ነበር። የህብረተሰባዊነት አስተምሮን ከመተንተን በተጨማሪም በዘመኑ በአሜሪካ አንገብጋቢ ጉዳይ የነበረውን ባርነትን የሚኮንኑ ተራማጅ ጽሑፎችን አበርክቷል። በስተኋላ የጋዜጣው አታሚዎች የማርክስን ተራማጅ ሐሳቦች ለማስተናገድ ፈቃደኛ ባለመሆናቸው እስከተወበት ዘመን። ካርል ማርክስ በለንደን ቆይታው የወዝ ዘመኑ ታላቁ ስራ የሚባለውን ካፒታል ዳስ ካፒታል መጽሐፍን ማሳተሙ ነው የጎላ ስፍራ ያለው። የእሱ ሐሳቦች ከዳርዊንና ከፍሮይድ ወይም ከአንስታይንም በላይ ዓለምን ቀርጸዋል። ብዙ ሰዎች በሐሳቡ እንዲመሰጡና እንዲሁም ለሐሳቡም እንዲሞቱ አነሳስቷል። ያረጁትን ስርዓቶች በመጣል አዳዲስ ስርዓቶችንም ለመገንባት አነሳስቷል። ሲቀደም የተነተናቸው ታሪካዊና ዲያሌክቲካዊ ቁሳካላዊነት እንዳለ ሆኖ ካርል ማርክስ በዚህ መጽሐፉ የካፒታሊዝምን የመጣኔ ሀብት አወቃቀር በጥልቀትና በአዲስ አስተምሮ ተንትኗል። በተለይ ትርፍ እሴት ሰርፕለስ ቫሉ የሚለው የሱ አዲሱ ትንታኔ ተደርጎ ይጠቀሳል። የፋብሪካ ባለቤቶች እንደሱ አስያይን ቡርዣዎቹም የወዛደሩን ጉልበት በርካሽ በመበዝበዝ የሚያገኙት እጅግ የበዛ ሀብት ነው በዚህ መልክ የገለጸው። ይህ ከበዛ ጭቆና የሚገኝ ሀብት ስርዓቱን ለመበስበስ በጭቆና የተማረረው ወዛደርንም ለአብዮት አነሳስቶ የመጨረሻው ስርዓት ይመጣል ነው ትንታኔው። የግል ንብረትን በዚህ ስርዓት ጠፍቶ በህብረት ኮሚዩን ይተዳደራልም ይላል።
እናም ኮሙኒዝም የሚባለው ስራ ሲያመውን ያገኘም ከዚህ የህብረት የወል የሁሉም ህዝብ የነብረት ባለቤትነት ጽንሰ ሐሳብ ነው። ከዚህ ስራው በኋላ ይበልጥ አስተምሮን የሚያብራራባቸው ቀጣይ የካፒታል መጻፎቹን በመተየብ ላይ ነው ትኩረት ያደረገው። ዩንና የጤንነቱ ሁኔታ ያሽቆለቆለም ህመምም ያጠቃው ጀመር። በተወለደም በ68 ዓመቱ በለንደን በስደት እንዳለ ሞተም። ቤተሰቡ እንዲሁም የልብ ወዳጆ ፍሬድሪክ ኤንግልስን ጨምሮም ጥቂት ወዳጆቹ በተገኙበት እዛው ተቀበረም። በመቃብሩም ላይ መለያ የሌለው ሐውልት ነበር የተሰራለት። በስተኋላ ግን የእንግሊዝ የሶሻሊስት ፓርቲ ታላቅ ሐውልት አሳነጸለት። ከሐውልቱ ላይም ተለይቶ የሚታወቅበት ጢማሙ የፊት ገጽታው ኮገብ ላይ ተቀርጾ ታነጸለት። ከስርም የዓለም ወዛደሮች አብሮ የሚለው መርሁ ተጽፎ ይገኛል።